Adobe Firefly ላይ ልክ እንደነዚህ አይነት የሚያማምሩ text effectsዎችንና generative fill plus ደግሞ text to image እንዴት እንደምትሰሩ አብረን እናያለን። ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ። ቪዲዮውን ካያችሁ በኋላ like እና ጥያቄ ካላችሁ comment ላይ መጻፋችሁን እንዳትረሱ። አብራችሁኝ ቆዩ። መጀመሪያ ብራውዘራችሁን ትከፍታላችሁ። ብራውዘራችሁን ከከፈታችሁ በኋላ firefly.adobe.com ላይ ትገባላችሁ። ልክ እዛ ላይ ስትገቡ አንደኛ የምታገኙት text to image ነው። text to image የሆነ prompt ትሰጣላችሁ። በጽሑፍ መልክ የሰጣችሁትን ወደ image ይቀየርላችኋል ማለት ነው። ልክ እንደ mid journey። ሁለተኛው ደግሞ generative fill ነው። ይሄን generative fill ባለፈው adobe photoshopን ጭናችሁ adobe fireflyን እንዴት እንደ plugin አዳርጋችሁ እንደምትሰሩ ባሳየዋችሁ ቪዲዮ ላይ generative fill ማለት ለምሳሌ የሆነ picture ሰጣችሁ እዛ picture ላይ የሌለውን ነገር ለመጨመር የሚረዳ ዳ ቱል ነው ማለት ነው። ሶስተኛው ደግሞ text effect ነው። text effect ማለት የፈለጋችሁትን text effect እንድትፈጥሩ የሚያደርግ ነው ማለት ነው። አራተኛው ደግሞ generative recolor ነው። የሆነ image ከለሩ እንዲቀይር የምትፈልጉ ከሆነ background-ን እና የመሳሰሉ ነገሮችን እንደገና recolor ለማድረግ ከፈለጋችሁ ይሄን መጠቀም ትችላላችሁ። እነዚህ 3D2 image ሚል አለ extend image ሚል። ስለዚህ እነዚህ release አልተደረጉም ማለት ነው። የመጀመሪያው text to image ነው። እሱ ላይ generate ላይ click አርጋችሁ ስትገቡ የፈለጋችሁትን ጽሑፍ ተሰጣላችሁ ያን ወደ image ይቀየርላችኋል ማለት ነው። sign in ላይ click ታደርጋላችሁ። sign in አርጋችሁ account ፈጥራችሁ ብትጠቀሙ የተሻለ ነው። እኔ ከዚህ በፊት account ስለፈጠርኩኝ እናንተ sign in አርጋችሁ account create አርጋችሁ ብትጠቀሙ ይመረጣል ማለት ነው። ስለዚህ text to image ላይ ስትገቡ በጣም ብዙ promptዎችን ከላይ በኩል ያሉትን ያሳያችኋል። ልክ እንደነዛ እናንተ የምትፈልጉትን prompt አርጋችሁ create ለማድረግ ከፈለጋችሁ እዚች ጋር describe ታደርጋላችሁ። ስለምን እንደምትፈልጉ prompt ማድረግ ትችላላችሁ ማለት ነው። እዚህ ጋር ያሉት በጣም ብዙ picture-ዎች አሉ። እነሱ ላይ click ስታደርጉ የነሱንም prompt ያሳያችኋል ማለት ነው። ለምሳሌ lake with sunset prompt አርጌ sample ነው እናንተን ነው ማሳየው። እናንተ የፈለጋችሁትን እዚህ ጋር prompt ማድረግ ትችላላችሁ። ልክ እንደ mid journey ማለት ነው። generate ብዬ ብጠይቀው ብዙ አማራጮችን ያመጣል። ከነዛ አማራጮች በጣም ደስ የሚለውን መጠቀም ይችላል ማለት ነው። እናንተ የምትፈልጉትን በደንብ አርጋችሁ prompt ብታደርጉ የተሻለ ነው። እኔ አሁን እናንተን ለማሳየት አጫጭር promptዎችን ነው የምጠቀመው። ስለዚህ እስከሚያመጣ ትንሽ ትጠብቃላችሁ። ስለዚህ እንደምትመለከቱት በጣም ምርጥ ምርጥ ኢሜጆችን አምጥቶልኛል ማለት ነው። ስለዚህ ከነዚህ ኢሜጆች የምፈልገው ላይ እዚህ ላይ ለምሳሌ አንደኛው ላይ ክሊክ ባረግ እንደዚህ ያመጣልኛል። ዳውንሎድ አርጋችሁ ለመጠቀም ከፈለጋችሁ ወደ ላይ ከፍ ስትሉ እዚህ ጋር ዳውንሎድ ምትላለች። ዳውንሎድ ላይ ክሊክ ስታደርጉ ዳውንሎድ ያደርግላችኋል ማለት ነው። ያን ዳውንሎድ ያደረጋችሁትን ለምትፈልጉት አላማ ማዋል ትችላላችሁ። ይሄው የሚያምር ሳንሴት ሌክ ጋር አምጥቶልኛል ማለት ነው። እዚህ ጋር እንደምትመለከቱት ስኬር ሚል አለ። ላንድስኬፕድ ከፈለጋችሁ ወደ ላንድስኬፕድ መጠቀም ትችላላችሁ። እዚህ ጋር ብዙ ሳይዞች አሉ። አስፔክት ሬሽዮ ወደ ዋይድ ስክሪን ማስቀመጥ ትችላላችሁ። ለምሳሌ ዋይድ ስክሪን 16 በ9 ሬሽዮ ያለበት ማለት ነው። ስለዚህ ዋይድ ስክሪን እንዲሆን የምትፈልጉ ከሆነ በዋይድ ስክሪን ያመጣላችኋል ማለት ነው። ስለዚህ ይሄ በጣም አሪፍ ኦፕሽን ነው። ፕሮምፕት አድርጋችሁ ከቴክስት ወደ ኢሜጅ ለመቀየር ከፈለጋችሁ ኮምፕሊትሊ አዶቢ ፋየርፍላይ ነፃ ነው። እንደፈለጋችሁ መጠቀም ትችላላችሁ ማለት ነው። ሁለተኛው ጀነሬቲቭ ፊል ነው። ጀነሬቲቭ ፊል ከዚህ በፊት አሳይቻችኋለሁ። ሙሉ ቪዲዮ ስለዚህ ሰርቻለሁ። ይሄኛው በጣም ይጠቅማችኋል። አዶቤ ላይ ግራፊክስ ዲዛይን በደንብ የምትሰሩ ከሆነ የሆነ ፒክቸር ሰጥታችሁ እዛ ፒክቸር ላይ የሌሉ ነገሮችን ለመጨመር ይረዳችኋል ማለት ነው። ያም ቪዲዮ ብትጠቀሙ የተሻለ ነው። ቪዲዮውን ዲስክሪፕሽን ስር አስቀምጥላችኋለሁ። ሌላኛው ቴክስት ኢፌክት ነው። እዚህ ጋር ቴክስት ኢፌክት ላይ ጀነሬት ላይ ክሊክ ስታደርጉ እንደምትመለከቱት በጣም የሚያማምሩ ቴክስት ኢፌክቶች አሉ። ለምሳሌ ከነዚህ ውስጥ እናንተ ይሄን የዚህን ስታይል ብትፈልጉ ትራይ ፕሮምፕት ትላላችሁ። ይህም ፕሮምፕት ተጠቅማችሁ የእናንተን ጽሁፍ እዚህ ጋር ለምሳሌ ቴክቲ ብዬ እዚህ ጋር ብጽፍ እኔ ቴክቲን በዛ ዲዛይን ይቀይርልኛል ማለት። ትንሽ ትጠብቃላችሁ። እንደምትመለከቱት ይሄን ዲዛይን ፈጥሯል። ይሄን ዲዛይን የተፈጠረውን ዲዛይን ዳውንሎድ አድርጋችሁ ለምትፈልጉት አላማ ማዋል ትችላላችሁ። ለሆነ ግራፊክስ ዲዛይን ላይ ጽሁፍ የሚገባ ከሆነ ያን ጽሁፍ በአዶቤ ፋየርፍላይ ተጠቅማችሁ ባክግራውንዱን ሪሙቭ ያደርግላችኋል። ቀጥታ ወስዳችሁ ለምትፈልጉት አላማ መጠቀም ትችላላችሁ። እዚህ ጋር ስትመጡ ሳምፕል ፕሮምፕቶች አሉ። እነዚህ ፕሮምፕቶች በዚህ እንዲቀየር ማድረግ ትችላላችሁ። እንደምትመለከቱት ስኔክ ሚል ላይ ክሊክ ሳደርግ ወደ ስኔክ ስኪን ይቀይርልኛል ማለት ነው። ፍላወር አለ፣ ውዶች አሉ እና ዋየር ፕላስ ደግሞ ባሉን
እና በጣም ብዙ የተለያዩ ፕሮምፕቶች አሉ። በነዛ ተጠቅማችሁ መስራት ትችላላችሁ ማለት ነው። ለምሳሌ ፍላወር ላይ ባረግ ትንሽ ተጠብቃላችሁ ኮኔክሽን ላይ ኮኔክሽን ላይ ሆናችሁ ስለምሰሩ የእናንተ ኮኔክሽን ላይ ዲፔንደንት ነው ማለት ነው። እንደምትመለከቱት በጣም ያምር ፈጥሮልኛል። ይሄን ዳውንሎድ አድርጌ መጠቀም ይችላልው። ግን ወደ ታች ዝቅ ስትሉ እዚች ጋር ባክግራውንዱን እንዲጣፋ የምትፈልጉ ከሆነ እዚች ጋር ይሄኛውን ትመርጣላችሁ ማለት ነው። ባክግራውንዱንም ደግሞ ከፈለጋችሁ የፈለጋችኋቸውን ባክግራውንድ ከለሮችን እዚህ ጋር መምረጥ ትችላላችሁ። እዚህ ጋር ደግሞ ፎንት ስታይሎች አሉ። እነዚህን ፎንት ስታይሎች መጠቀም ትችላላችሁ። ለምሳሌ ይሄኛውን ፎንት ስታይል ብፈልግ በዚህ ፎንት ስታይል መቀየር ይችላልው ማለት ነው። ለምሳሌ እናንተ የምትፈልጉት ነገር እዚህ ጋር ባይኖርና ለራሳችሁ ወይ ፕሮምፕት ማድረግ ፈለጋችሁ ደግሞ ትችላላችሁ። እዚህ ጋር ጽሁፉን ነው የምታስገቡት፣ እዚህ ጋር ፕሮምፕቱን ነው የምታስቀምጡት ማለት ነው። ለምሳሌ እኔ የምፈልገው ኮምፒውተር ማዘርቦርድ ስኪን የኮምፒውተር ማዘርቦርድን ስኪን እንዲጠቀም የምፈልግ ከሆነ ከዛ ጀነሬት ላይ ክሊክ አረጋለሁ ማለት። ጀነሬት ላይ ክሊክ ካደረጋችሁ በኋላ ትንሽ ትጠብቃላችሁ፣ ምክንያቱም ቦርዱን አምጥቶ በኢሜጁን በቴክስቱ ስለሚቀይር ማለት ነው። ይሄኛው አዶቤ ላይ የምትሰሩ ከሆነ ትንሽ ሰዓት ይወስድባችኋል፣ ግን ወደዚህ አምጥታችሁ ስትሰሩ ደግሞ በጣም ያቀልላችኋል። ከታች በኩል እዚህ ጋር ያስቀመጣቸው አራት ኦፕሽኖች እናንተ በየትኛው ኦፕሽን እንዲሆንላችሁ እንደምትፈልጉ ለማስመረጥ ነው የመጡት ማለት። ክሊክ ያደረጋችሁ በነዛ መቀየር ትችላላችሁ። ለምሳሌ ይሄን ከነ ባክግራውንዱ ወይም ያለ ባክግራውንዱ ዳውንሎድ ማድረግ ትችላላችሁ። ለምሳሌ በዚህ ባክግራውንድ ዳውንሎድ ማድረግ ብትፈልጉ ዳውንሎድ ላይ ክሊክ ስታደርጉ ኮንቲኒው ስትሉ ዳውንሎድ ያደርግላችኋል። ያን ዳውንሎድን ስትከፍቱት እንደዚህ ነው የሚመስለው ማለት ነው። በጣም ያምራል። ይሄን ደግሞ ሌላ ቦታ ወስዳችሁ ለምትፈልጉት አላማ ማዋል ትችላላችሁ። ለምሳሌ ያለ ባክግራውንድ ብትፈልጉ ትችላላችሁ። ከፈለኩ ባክግራውንዱን አጥፍቼ ዳውንሎድ ላይ ክሊክ ሳደርግ ዊዛውት ባክግራውንድ ዳውንሎድ ያደረግኩት ይሄን ይመስላል። ያን ባክግራውንድ የሌለውን ደግሞ ሲጂ በምፈልግበት ቦታ ላይ ያን ሚገልጽ ወይም ጽሁፌን የሚፈልግ ቦታ ላይ አስቀምጬ መጠቀም እችላለሁ ማለት ነው። አይ ሆፕ እነዚህ ቴክስት ቱ ኢሜጅ እና ቴክስት ኢፌክት የሚባሉ አዶቤ ፋየርፍላይ ዌብሳይቱ ላይ ምንሰራቸው ቱሎች እንደጠቀማችሁ ተስፋ አደርጋለሁ። እንደተለመደው ላይክ እና ጥያቄ ካላችሁ ኮሜንት ላይ መጻፋችሁን እንዳትረሱ። ለዚህ ቻናል አዲስ ከሆናችሁ ደግሞ ሰብስክራይብ ማድረጋችሁን እንዳትረሱ። ስላዳመጣችሁኝ አመሰግናለሁ።